ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምትታወቅባቸው በርካታ ድንቅ ነገሮች አንዱ የሊቁ የቅዱስ ያሬድ ዜማ ነው። የቅዱስ ያሬድ የዜማ ጉባኤ ቤት ከአክሱም ጀምሮ እየተስፋፋ በኢትዮጵያ የተለያዩ አካባቢዎች መሰረቱን እንደጣለ የተለያዩ መጻሕፍትና ሊቃውንት ቤተክርስቲያን ያስረዳሉ። ጥንትም ሆነ በአሁኑ ሰዓት የተለያየ ስም ያላቸው የቅዱስ ያሬድ ዜማ ጉባኤ ቤቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይገኛሉ። እነዚህም የደብረ አባይ ጉባኤ ቤት፣ የቤተልሔም ጉባኤ ቤት፣ የቆማ ፋሲለደስ ጉባኤ ቤት፣ የተጉለት ጉባኤ ቤት፣ የወንጨሬ ጉባኤ ቤትና የአጫብር ጉባኤ ቤት በመባል ይታወቃሉ። እነዚህ ጉባኤ ቤቶች ስማቸው ይለያይ እንጂ መሰረታቸው የቅዱስ ያሬድን የዜማ አስተምሮ የሚከተሉ ናቸው። ከጊዜ በኋላ ጉባኤ ቤቶቹ በተከታዮቻቸው አማካኝነት መሰረቱን ሳይለቅ መጠነኛ የሆነ የዜማ ማጠርና መርዘም እንቅስቃሴና የወረብ ልዩነት እንደተፈጠረ አባቶች ይናገራሉ። የሚለየው በሰፊው ዜማው ነው። አሁን ከቤተልሔም ከወንድሞቻችን ዜማ የሚለየው ዜማው ረዥም ነው የሚባለው። ዜማው ረዥም ነው የሚለየው። ሌላ የተባለ ግን አርያም ቁመት አርያም የሚባል አለ። ወይንም የእመቤታችን በዓል ቢሆኑ በአበይት በዓላት አርያም የሚሆናበት አለ አይደለ? በዚያን ጊዜ በአንዱ ላይ ገሌ ይገባል፣ በዚህ ገሌ ይገባል በሚለው ልክ ካልሆነ በስተቀር የተባሉ በልጦ ከነሱ ከኛ ግን አበባሉ ረዥም እዚኛው ላይ ያጥራል፣ እዚኛው ላይ ይረዝማል ዜማው። ከዚያ ውጭ ግን በሰፊው የሚሰጠው በረዥም ዜማ ነው። የተባሉ አለባበሱ ባልኩሽ ልክ ነው። አባቶች ዛሬም ያሉት አባቶች ያው ናቸው፣ ድሮም የነበሩት ያው ናቸው። እኛ ግን እንደነሱ አልሆንም ነው አሁን አለባበስ ስላልሽ ማለት ነው። የዘማን ልዩነትም አለ፣ የትእዛዝ የትባል ልዩነትም አለ፣ በሁሉም አለ። አልፎ አልፎ ስንግ እንደው ጨርሶ የቤተልሔም ተዳር እስከ ዳር ይህን ይመስላል የተባሉ የቆሜውም ደግሞ ከዳር እስከ ዳር የተባሉ ይህን ይመስላል፣ ያጫብሩም ይህን ይመስላል ተብሎ ወጥ የሆነ ልዩነት የለውም ማለት ነው። አንድም ይሆንበት አለ ሁሉ። ቅድም እንዳልኩ እንደ ዜማ ሁለቱ አንድ ሆኑበት አንዱ ይለያያል። ደግሞ አንዱ ደግሞ የብቻውን ሆኖ ደግሞ ሁለቱ የሚገናኙበት አለ። ጠቅላላ ሶስቱ ሙሉ ደግሞ ብዙዎቹን አንድ ሆኖ የሚሄዱበት ሰፊ ነው። ዜማውም ሆነ የተባሉ ግን አልፎ አልፎ አንዳንድ ጊዜ ልዩነት አለ። ያ እንዴት ተፈጠረ? ተጊዜ ሁኔታ ተብዛት፣ አንዱ መምህር ሂዶ አንድ ቦታ ላይ ማስተማር ሲጀምር ያው የራሱን እንትን አድርጎ ስለሚሄድ ልዩነት እየተፈጠረ ሊሄድ ይችላል። እንኳን ሌላ ታጫብረው ቢሆን ከራሱ አሁን አንድ ቦታ ላይ ተምረው ልዩነት አለ። በተለይም አሁን አጫብር ላይ ብዙ ጊዜ እንትን የሚባል የነበረ እዚህ ላይ ልዩነት ይሰፋል የሚባልበት ነገር ነበር። የዚህ ዙሪያ ነው። ዘወቱ ጊዜ ባርኮት ወዝውቱ ጊዜ ታንሩ ጊዜ ሰብሆቱ ለመዳኒነ ፍቃሪ የሰብ ክርስቶስ እያለ እንደዚህ በዚህ ይጨርሳል። ማብራሪያ ላይ ልዩነቱ ምናልባት አሁን ባለሁበት ሁኔታ ላይ አሁን ጊዜ አባቶች ገጠር ላይ በነበርኩበት ይዜም የነበረ ነው። እዚህ ተመጣው እንኳን እነሱን ገጥ የዚህም ብለው ደግሞ ልዩነቱን ለማወቅ ይቻል ከሆነ ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ታንሩይ
የሰብሆቱ ለመዳኒና መፍቀር የሰብ ክርስቶስ ያለ ልዩነቱ በዚህ ልክ ነው። سنل ياو يزي زيما ينتني كفلا اينت نو معناته ياو زيما دراسيو عند قدس يارير سيون تجزيات بوالا نا تمكرا زمن والا ممران باند لا يسلم ما يغنانيو ليونت يتفطر هيدا نميرو انجي بيتليهم قومي اعابر بيبالو زاريم كلهم بمجمريا انزي ليونت على نبره نباتوچاچن اندمي نغرو ني ليونت يتفطر يشالو باسرام مستنيو متوا كفل الزمن نو يوم بقراني هاي مدور راجزي ممران بتأم كهاناتي زي انجزي يفلقو بتلي ممران اننا يندقوا بياتا كريستيانا يتفلقو يميت أفو بسلنا ببرا وما شو شاقر دقو يتسددو مزعيفتو دمو بيو عشاونا بي يفركتاو اندهي قطلو ميد دبقو بات ጉባኤ ያስተምሩት የነበሩ መምራን ደሞ ጉባኤ ማስተማራቸውን ተተው ህይወታቸውን ለማተረፍና ለማቆየት ተደብቀው የነቆዩበት ጊዜ ነበር። ያ መከራ ዘመን ካለፈ በኋላ መምራን ማስተማራቸውን በየአካባቢያቸው ሲቀጥሉ ቆሜ አጫብር ቤተልሔም የተብሉ ለሁለት የተለያዩ ይዘቶችን ይዞ እስካሁን ድረስ ቀጥሏል። ቆሚና ጫብር ጥይት ይቀራረባል ልዩነቱ ብዙም አይደለም። እና ዘየማው ስታየው ሁሉም ቢሆን መሰረቱን ለቆ ከቅዱስ ያሬድ ወጣል ማለት አይደለም። ሶስቱ ሁሉ አንድ የሚሆኑበት አለ። ቤተልሔም ቆሚም አጫብርም እንደገና ደግሞ ቆሚና ጫብር ደግሞ አንድ ሆነው ቤተልሔም ይለይበት አለ። ቤተልሔምና ቆሚ ደግሞ አንድ ሆነው አጫብር የብቻውን ይለይበት አለ። አጫብርና ቤተልሔም ደግሞ አንድ ሆነው ቆሚ ደግሞ የሚለይበት አለ። ይሄ ምንድነው? እያንዳንዱ ውስጥ ዘየማው ላይ ስንገባ በእያንዳንዳቸው ሂደትና ባህል ማለት ነው። ይትባሉም ጉባኤ ቤት በመሰረቱበት ቦታ ሲያሚት ሰጥቶት እንደሚጠራ ያስረዳሉ። በዛሬው መርሃ ግብራችን ትኩረት ያደረግነው በጎጃም በተለይ በመስራቅ ጎጃም ሀገረ ስብከት በስፋት ከተለመደውና ከሚገለገሉበት የቅዱስ ያሬድ የዜማ አይነት የሆነውን ያጫብሪት ባህልን ምንነት ከሌሎች ትባሎች የሚለይበትን አሁን ላይ ያለበትን ነባራዊ ሁኔታ ያጋጠሙትን ፈተናዎችና ተገደበትን የመፍትሄ አቅጣጫ በስፋት እንዳሳለን እስከ መርሃ ግብራችን ፍጻሜ ድረስ ያብሩነት ቆይታቸው ይለ ያጫብሪት ባህል ማለት ይትባል ማለት አባባን ማለት ነው። እንዴት ነው የሚባለው? እንዴት ነው የሚደረገው? እንዴት ነው የሚጮሆ ማለት ነው ይትባል። በሄላለ ተብሎ ከመጣው አንቀጽ ነው የሚያጣውና አባባን ነው። ዜማዎቹ እንዴት ነው የሚጮሁት? ይትባላቸው እንዳደረጋቸው እንዴት ነው የሚደረጉት? በእንዴት አለው ቀን የሚደረጉት? ለየቀኑ ለየሰዓቱ ስላለው እንዴት ነው የሚደረጉ ማለት ነው ይትባል ማለት ነው።
ምንም የዚህ አይነቶች አሁን ምንም የዚህ አይነት ነው እንጂ ይትባል ይትባል አባባለው ባሪያም ከሆነ ያሪያም አባባል አለ የዚህማ ከሆነ የዚህማ አባባል አለ ይወረብ ከሆነ የለውጥ ከሆነ የለውጥ አባባል አለ አጫብራችሁ ማለት አጫብር ብለን ስንል እንግዲህ ያው የቦታ ስም ነው ቦታውም የሚገኘው በዚሁ በመስራቅ ጎጃም ሀገረ ስብከት በጎንቻ ሲሲነሴ ወረዳ ጬ የሚባል ወንዝ አለ በዚያ ትክክለኛውን ይህን በረሃማ ዝቅተኛ ቦታ ይዞ ሲሄዱ በናርጅናው ጋ ወረዳና በጎንቻ ወረዳ መካከል ቦታው ላይ ያው መካከሉ ወንዙ ነው እዚያ መካከል በውሃ በግራና በቀኝ በሶስት አይነት በውሃ የተከበበች ቦታ ቆላማ ቦታ ናት አጫብር ኪዳነ ምሕረት ትባላለች ያች እዚያ ቦታ ላይ የነበረው የመጀመሪያው ያስተምር የነበረው ወረደ ቃል ወይም ቸሮ ቸሮ እንደ ቅጽል ስም ነው ወረደ ቃል የሙያው ስም ነው እሱ ያስተምርበት የነበረ ነው ተውሎ ኋላ በዚያው ስም ተዚያ ይዞ ቀጣዩ ትውልድ እየበዛ የመጣው አጫብር ተውሎ በዚያ ስም እየተጠራ መጣ አሁን ግዳ አለባበሱ ትምህርት ተመስቀል ለሌላው ጥየለው ልብሳቸው ማዝረፍረፍ ነው ሻሻቸውን ሲጠመጥሙት ማሉን ያሳድጉታል አባቶች እንግዲህ እሱ ከነሱ ይነገርም ከኔኛ ባናቀም ብዙ ሻሻቸው እንዳውን አጠማጠም አይደለም ማሉን ያሳድጋሉ ያዞሩ ያዞሩና ከዚያ በኋላ በማሉ ላይ ሰርጥ ያረጉና ያሳምሯታል ያቺ ማሏን እና ያ የጎጃም መለያና ያጫብር መለያ ነው ይሉ ነበር አሁን አይለይም አይደል ሁላችንም እኩልን የተለመደው የመጡትም ጎንደረደው የመጡትም እዚህ ያለነችም እኩልን ያኔ ግን በጥምጣማቸው በራሱ ጎጃም መሆናቸውና ያጫብር መምራን መሆናቸው በጥምጣማቸው ይታወቃል ይሄ ገና ሲመጣ ወይ ወፍታት ላይ ወይ ጸሎተ ፍታት ላይ ወይ ቅኔ ማይለይ ሲገባ ይሄ ያጫብር መምር ነው አጠማጠሙ ይለያል ይባል ነው ዛሬ ግን ያው እኛም እንደነሱ እየተመጠመ ነው አለየንም ማለት ነው እዚያ ልክ ነው የተመጠሙት የነበረ አባቶች ማለት ነው ማለት በጣም ትልቅ ነው የሚጠመጠሙት በጣም ትልቅ የሆነ የተመጠሙና ማሉ ያድጋል ይሄ በጣም ይሽዋላል ከዚያ በዚህ ያዞሩታል በጣም ያሰምሩት አሁን እሱ ማረግ አልቻለም እንግዲህ ይሄም አንድ እንትን ስለነበር ማለት አንድ ቶፊት ስለነበር ከሌሎቹ ጋር ሲቀላቀል መለየው ስለነበረ የጫብር ላይ ይደረገ የነበረው ነው እነሱ ይጠመጥሙት የነበረ ታዚህ አለባበሳቸው ይዝረፈረፋል ጨርቃቸው አይሰተርም በሰነ ስርዓት ነው ከማቋሚያቸው ጋር ከጽናጽናቸው ጋር ነው እንትን ልብሳቸው በራሱ ይለያል እንደዚህ እንደኛ ቀርጠፍ ብሎ እንትን አይደለም አባቶች ይተው ከመንፈስ ቅዱስ ጋር ለመገናኘት እንደኛ አይደለም እነሱ ታላላቅ አባቶች በመሆናቸው ይችላል ዛሬ ግን ያው ኩነነ አለባበሳችን በቀኝና በግራ ትምህርት ተመስቀሉ በአሁን ሰዓት በዚህ ነው እጃችን የሚወጣው እነሱ በዚህ ነው የሚያወጡት እጃቸው በዚህ ይወጣል ትምህርት ተመስቀሉ በዚህ ይወጣል ሲለብሱት በራሱ ማለት አሁንም ያው ነው ግን እስካሁን እየተለበሰ ያለ በእኛ በኩል ማለት ነው ያው ከበሮ ይለያሉ ከበሮ ምንም ጥያቄም የለው ከበሮ ኋላ ያው በሰፊ ምን እንነጋገር ከሆነ ነው እንጂ ከበሮ ጥያቄ በለለበት ልክ ነው በጣም ይለያልም የከበሮ የራሱም ስርዓት አለው የራሱ ህግ አለው የለውጡም የወረቡም የራሱ ህግ አለው የራሱ ስርዓት አለው የራሱ ይትባል አለው ይትባል ማለት እንግዲህ ከበሮ እንዴት ይመታል ወረቡ እንዴት ይወረባል ሲወረብስ እንዴት ነው የሚደረገው ለምን ተለወጠ ይሄ ትልቁ ባህል አጫብር አጫብር ልዩነቱ በለውጥ በከበሮ ተጎንደር የተለየ ነው ተቤተልሔም የተለየ ነው ልዩ ነው ለውጣቸውም አባቶች የብቻ ነው ከበሮም የብቻ ነው ከበሮም ቁጥር አለው በቁጥር የጌታን ስነ ስቅለቱን አዘክሮ ነው ከበሮ መጀመሪያ ወረው 5 ጊዜ ይባላል ግድግዳ 2 ጊዜ ባት 3 ጊዜ ሲደመር 5 ጊዜ እነዚህ 5 ታማይደም ስትን ያመለክታሉ 5ቱ ማለት ነው ከዚያ በዚህ ልክ 3 ጊዜም ሲመጣ በ5 5 ጊዜ ይሄዳል 2 ጊዜ ሲዞርም 5 ጊዜ ይሄዳል 5ን አይለቅም እነዚህ ስርዓት ስላለው ማለት ነው ሶስትን አይለቅ በሶስት ባንድነታቸው በሶስትነታቸው ናምን ስላሴን ማለት የከበሩ አንድምታው ነው የተብራራ ያለ ከዚያ ያወረብ ከሶስት ቁጥር ማይወጣም ከአምስት ቁጥር ማያልፍ ከዚያ ካለፈ ወረው ትክክል አይደለም ግን አባቶች ይሄን ሁሉ አይዘው ዜማቸውን ጠንቅቀው በዜማ ወረበው ከበሶስት እንደሚሆን በአምስት እንደሚመታ አስተካክለ ነው አሁን ትልቅነቱ አጫብር ይለያል የሚባለው ምን እንደዚህም ብሎ እንደዚህ ሲጮ ብቻ ደስ እንደሚለው ልክ አይደለም ሲወረብም ተቆጥሮ ቀለም አለው አወዳደቅ አለው ተከበሮ ጋር እንዴት እንደሚመጣ ከጸናጽሉ ጋር እንዴት እንደሚወርድ ተሶስት እንዳይወጣ ከአምስት እንዳይወጣ ተደርጎ ነው አምስት ወጥቶ ወደ ስድስት ከሄደ መስመሩ ለቋል ማለት ስለዚህ አባቶች ያቺን ዜማ ባራራይ
باراريم بغيزم بايزلم نو تاغنيو سراي واغنيو تلك نو مورو اون ليلا غرس كير ليلا ليون انيا لايم ميكايير لمن ميكايجرو زيماون كقوم زيما اغنايتو سراي يفلغو سلوون ميورغ نو انجي ليلا نو بايزل كونا ازلا غينتو بغيز كونا غيزونا غينتو باراراي كونا اراراي غينتو انزي لمايت وروي لي وزو معناتي لايو كازيا وچي كن كسوست كامست كبر بزي متى اسم العالم النا اسم العالم النا أنتني ليان ملك الناس من العالم ليان اتعنا وجري ليان عم متى تكبروا معنا ملك بمرق جنو يملك ورب على دم يملك ورب مرق جنو يسم العالم دم وصفات كرقوا بامارد كرقوا بنا بابي صفات بالا إيه مناقن سوستن أم مستن مالك تازيا بمزوا ورب بسات ميكائيل النا وجبريل بلو بقدر قدوا يزوا ورنا ولا تنيو قدر قبل بلو سوستنيو ولا تنيو بلو سوستنيو بلو سوستنيو قدر قدر أشوف شاوي ده ما تازيا ثمل على سوست أشوف شاون سيج أرس ده وسوست جزية كتزوا ورا كزيا يبيعون زنبلان يو بثمة ست أو بزو ساعات نقيال لنا نجي أشوف شاون قبلته كسوست جزية وجاي يوم من الناس ودازيا عندك زيادة عب ودازيا ولا تيمتان قلت ودازيا سوستنيا كزيا وجا كفوري كمدال بعلوم أيت بعلوم أنا أنا يتبعلوم سلطة يكشي مالو كزيان سبات كزيان بيزو كزيان من ناقو يجاهم لباتشوا يكائنات بتمسط وصلون عندك الدشاري من ناقل الجلوت الجزائرين يزيان مسوي تمسط بهاللي ناتشوا يعني ما بقى تبقى ليلا ومستسيم متى مزلا لا يسفل لكن وده قرا وده كان يودوها لا وده فيتنا هيد ميلونجي وده لا يزلا لا يلم أنا فراس وسوا سجل ملو مالون دزي يلا لرلا ملو تالو نه نسو دستاچون دستاچون بيون دسمة زلا لرلا مال دستاون مغلس نونو ين دزي دسمة نونو نازل سرعته ما نه زي ما هو زي ما أчин بتأمل ليا علينا مريم علينا ب سالنا مريم سالنا بتيانا كامن دهان موتا بيات كامن دهان موتا كامن دهان موتا بيات كامن دهان موتا كامن دهان موتا بيات كامن دهان موتا
ሰማውተን ነው እንጂ አይለየም ብዬ አላስብም። አይ እሱ ትክክል አለ። ቤትም ቦታ ቤት እኛም ዘለን ከሆነ ስተት ነው። ዝም ብለው እየዘለሉ ያሉት ወንድሞችም ከሆነ ስተት። ደስታን ለመግለጽ እግዚአብሔርን ለማመስገን ከሆነ ወደ ግራ ወደ ቀኝ አምስቱ ሲመጣ ወደ ፊት ወደ ኋላ ለእግዚአብሔር መስገድ፣ ወደ ምድር እየሰገዱ ወደ ግራ እየሰገዱ ሰውነትን እየበደሉ ነው እግዚአብሔር እንጂ ወደ ሰማይ እየተዘለል አይደለም። ያ ሌላ ይሄ በሙሉ አንደበቴ የምናገረው ነው። እሱ ስተት ነው። እያሰደበንም ያለ አጫብርን እያስናቀው ያለም ይሄ ነው። ከበሮ ሲይዙ ይዘላሉ፣ ከበሮ ሲይዙ እንትን ይላሉ ነው። ያ ከበሮ መያዙ መንፈስ ሊሆን ይችላል። ያሬድስ ተመስጦ አለ መላእክትን ከመላእክት ጋር አዶ ያመሰገነ እግዚአብሔር ተመስጦ ነው። ግን እንትኑ ይጠፋል። እንደዚህ ስንሰበሰብ ከበሮን እንዲህ ስንከበው እንትኑ ይጠፋል። ሜዳውን ባዶ ይሆናል። ዝም ብሎ ወላርለ ዝም ብሎ ይሄን እንደ መግለጹ ከባድ ቢሆንም እንደዚህ ይሆንብናል ማለት ነው። እንደሱ እንዳይሆን ጥንቃቄ ያስፈልጋል። በስርዓት በሰልፍ በቆምንበት ላይ ልክ ሆነን ከበሮ ያዦቹና አስረጋጮቹ ናቸው እንትን ማለት ያለባቸው። አስረጋጮቹም መዝለል የለባቸው። እንደዚህ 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 እያሉ ነው እኛን እያሳዩን፣ እዚህ የቆምኖችን የሚያሳዩን አስረጋጮች ናቸው። ከበሮ ደግሞ ግራ ቀኝ ጀርባ ለጀርባ የሚተያዩት ይሄኛው ለነዚኞቹ ነው፣ ይሄኛው ይሄኛው ለነዚኞቹ ስለሆነ ከበሮና የቀለሙ ከየቱ እንዲጫን እንደዚህ አድርጎ ነው የሚመጣው። አሁን ወደፊት በሌሎቹ ላይ ለፊት ነው የሚሆነው። ከበሮዋል ጀርባ ተሰጥቶ ማለት ነው። የእኛ ደግሞ ከበሮ ወደ አስረጋጮቹ ነው። ልዩነት አለ። የትባል ትልቅ የትባል አስረጋጮቹና የአስረጋጮቹ ጸናጽልና እንዲህ የሚሉት ማለት ነው። የእጅ ስራ ሲሰሩት እና የከበሮ እኩል እንዲሆን ቃለ እግዚአብሔር እኩል እንዲመጣ ወደ ጀርባ ከዞሮ ግን አያዩም። ማር ነስበሳቸው ብቻ ነው የሚተያዩት። እነሱ ሙያው አላቸው፣ የከበሮ ሙያው ስላላቸው ከበሮ ሙያ እያሳዩ ወደዚህም መዘወር አለባቸው። ከበሮ ያዦቹ በአራቱ ማዕዘን ነው እየተያዩ እንዲህ እያሉ መምታት ያለባቸው። ሁለት ጊዜ ሶስት በዚህ ሲት ከመቱ ለደዚኛው ሁለት ጊዜ ሶስት ደግሞ ወደዚህኛው መምታት አለባቸው። ወደዚህኛው አምስቱ ላይ ከገቡ ደግሞ ሁለት ጊዜ አምስት ወደዚህ ከመቱ ሶስት ጊዜ አምስት ወደዚህ መምታት አለባቸው። በአንድ ቦታ መሄድ የለበትም። አሁን አምስት ሲመዛ ብዙ ጊዜ ሁለቱ ብቻ ነው የምንገፋፋ። እንደዚህ ሁለት ከበሮ አዛዮች ብቻ እንደሱ አይደለም። ወደ ምስራቅም ይመታል። አምስት መቶ ወደዚያ መሄድ ይቻላል። ወደዚህም ደግሞ ያሉ ካህናት አሉ፣ ወደ እነሱ መምታት ይቻላል። በዚህ ልክ ነው። ትልቁ ይትባል ያለ ወረቡ ላይ ከበሮ ላይ ነው። ከበሮም ደግሞ ዝም ብሎ አጫብር አይደለም። ዝም ብሎም አይመታም። በባህል ነው፣ በምሳሌ ነው። ቤተክርስቲያን ለራሷ ምሳሌ አላት። ለእያንዳንዱ ለጠፈሩም፣ ለግርግዳውም፣ ለቆርቆሮም አለዋል፣ ለከበሮም አለ። ዝም ብሎ አምስት ተብሎ ወይ አጫብር አልተባለም። ሊቃውንቱ ደርሰው ከያሬድ ጀምሮ እስካሁን ያለው ወረብ አሁን የማይታወቅ ስሙ ማን እንደደረሰው የማይታወቁ ወረቦች አሉ። በሚገርመው ነገር ለምን እድሜያቸው ብዛታቸው፣ እነዚያ ግን ቅርሳቸውን እንደተጠበቁ ነው እስካሁን ድረስ ማለት ነው። እስከ እኛ ትውልድ ድረስ በገጸሩ ባሉት በትላልቅ አድባራትም ያሉ ወረቦች በጣም የሚመስጡ በጣም አንቃይዶ ሊና ያለው የቤተልሔም ወንድሞቻችን የጎንደር ወንድሞቻችን ሊቃውንቱ ራሱ ሲሰሙት ሊናቸው የሚመሰጥበት ነው። ያጫብሩ ነው ደግሞ እንደኔ ያለው ደግሞ ሲያባላሸው ደግሞ ተበላሸ ዘፈን ሆነ ጭፈራ ሆነ የሚለንም አለ። ትክክል ነው። እንደሱ ሲበላሽ ማረም አስተያየት መስጠት ያስፈልጋል እንጂ ያጫብር ወረብ ኦኬ ነው። ለምን ሲደርሱትም ያሬድ እንደደረሰ ሁሉ ከዚህ ነው። አሁን እኮ ትክክል አይደለም እንዳይባል አሁን አጫብር ዋናው ዓላማ እውቅና አልተሰጠውም ወይንም እንደዚህ እንደ ጎንደሪያችን ወረብ ተጽፎ አልታተሙ አልወጣም። ችግሩ አሁን እሱ አሁን እኔ በወረብም ፈጠራ ነው የሚባለው ታትሞ ስላልወጣ እንጂ የአባቶች ተቀምሮ ወደ አንድ መጽሐፍ መጥቶ ቢታተም ጫብር ወረብ ያስንቅ የለም። በእርግጥ ተጎንደሬውን ቢቀላቀል ያምራል እንጂ ይከፋል ብዬ ላስ አንዴ በዚያ አንዴ በዚህ ቢባል በጣም ነው የሚያምረው።
يتوبيا أرتوكس تهارو بيتا كريستيان بزمنات مكاكالي ثنى بليكاون تاباتو جيتاك أمرا ملو أنتي هاللو تولد ديميك أبابلو تفيتاوي سرعات هاللات سرعاتوان باباتو تشغر جوجي تتاكو للف آمتات أطمتاواتان نگرگن ليكاون تاباتوش بزمنات مكاكل ملكاون هاساب يادابرو مسرتون سايلك سرعات النايت بوهال أبجتاو لتال لكن دليلوچو إزي مايت بوهالو تشلو ياج أبر إزي مايت بوهالم زماميو زيماو كومو مر اقدو أملالسو ورابو تمساري تاوينو تولد يميك أبابلو سرعاتاوي كوانينو يسنبت مرتبية تاماروج كاباسو چاچو باغن يوتوك أتنا توفيت مسارت هج أبريت بوهالن كواني سيكاونو مايت يتوفيتون نوارينا كتاينة ميراقا قد ليلو دستاني مياجر وبغز اتانو ባቶች የቶፊት እንዳይጣፋና ለተውልድ እንዲተላለፍ ድጓውን ጽፈው በማሳተምና ጉባኤ በከፍተው በማስተማር አኩይ ታሪክ በመስራት ላይ ይገኛሉ። ድጓ ማለት ሲያሚው በሶስት አይነት ነው የሚተረጉሙ አባቶቻችን አንዱ ደጓ የሚል ነገር ያለ ደጓ ያለችበት መጨረሻው ላይ እና ይሄ ደጓ ማለት በትግራይ ልሳን በልሳነ ትግራይ ያው እንግዲህ ታክሱ ከትግራይ አካባቢ ስለነበረ ቅዱስ ያሬድ መዝሙረ ሐዘን ማለት ነው ደግ ሲቀየር ደጓ የሚለው መዝሙረ ሐዘን ማለትም ደግሞ የሐዘን መዝሙር ወይም የሐዘን ዜማ ዝቅሶ እንደማለት ነው ይሄ ሙሾ ያውን ዜማው ነው ሲጮህ እንደምትሰሙት እግዚአብሔርን በሐዘንና ልክ በመህላ በእግዚአብሔር አሁን ቅዳሴ ማለት እንግዲህ እግዚአብሔርን በእግዚአብሔር በመህላ እንትን መለመን ነው እና ከዚያ ይሄ የተሰጠው ስም ነው አንዱ ያዘልቅሶ እግዚአብሔርን በሐዘንና በዋይታ በመህላ በመለላ ያዘኑ እግዚአብሔርን መለመን ማመስገን ማለት ደጓ ማለት እና ሁሉን መስጋናው ሁሉ የሚወጣ ከዚህ ከውስጥ ቅዱስ ያሬድ ተጮህ ከዜማውን ካዘጋጀው ከዚህ ውስጥ ተጽፎ ከተቀመጠው ውስጥ ነው ማንኛውም የሚወጣ አሁን የሰነ ተማሪ የሚዘምረው ሆነ ያንዳንዱ ሁሉ ይሄ በየቤተ ክርስቲያኑ በከረባል ሲዘመር የምትሰሙት ሁሉ መዝሙር ይያል ምንለው ምንጠራው ታዚው ውስጥ ይወጣ ነው እንጂ ከሌላ ከታይ መጣ አዎ ታዚው ያንዳንዱ ሰው ይደራሲዎች ያንን ወረር የሚያወጡት የሚዘምሩት ምን ወጣው ከዚህ ውስጥ ነው ምንጩ የነዋል ነው ከዚህ ላይ አንዱ የነው
ደጓ ሲባል ሌላ ሁለተኛው ደግሞ ድጓ ተብሎ ሲጠራ ድግዱገ ጽፈት ማለት ነው። ደግደገ ማለት ከሳ ቀጠነ ማለት ነው። በግዕዝ ግሱ እና ከዚህ ድግዱግ ማለት የከሳ የቀጠነ ማለት ነው። የከሳ የቀጠነ ማለት ምንድነው? አሁን አወጣችሁ ጽሑፉን ብታዩት እንዲያውም እኛ ለዘመኑ አይኑ ለደከመ ሰብ ይሻላል በማለት ጥቂት ጎላ ተደርጎ ተጻፈ ሲታተም እንጂ ጽሑፉም ዘሩም በረቂቅ ነው የሚጻፍ። ደግሞ ከዘሩ በበለጠ ደግሞ ምልክቱ ያ የምንጮህበት ማለት ነው። እያየን ያች ማለ ማለ ያለችቱ ነገር ጠቋሚዋ የዜማውን ድምፅ የምትጠቁመው ነገር ያች ደግሞ በበለጠ ረቂቅ ሆና ነው የምትጻፍ እና ስለዚህ ይሄ አይን የሚያደክም የሚያፈዝ ጽፈቱ በጣም የረቀቀ የቀጠነ ማለት ነው። ድግዱገ ድጓ ድግዱገ ጽፈት ብለን ስንለው ይሄ ነው። በሶስተኛ ደረጃ ደግሞ ድጓ ለቤተ ክርስቲያን ማለት ነው። ድጓ ድግ የሚባል ነገር አለ አይደል? ይሄ ድሮ አባቶች የሚታጠቁበት እንደ ሱሪ ያለ ነገር ነበረ። በዚያ ላይ የተፈተለ ሱሪ ሆኖ ኋላ በዚያ ላይ የዚያ ደግሞ መታጠቂያው ሱሪውም እንትን የተፈተለ ነው። ከጥጥ እዚያው እናቶቻችን ይሰሩት የነበረ እንደአሁኑ የዘመናዊ ልብስ ሳይመጣ እንደገና ደግሞ የዚያ መታጠቂያውም ደግሞ እንደ መቀነት ሆኖ ልክ እንደ እንትን መታጠቂያ የሆነ ድግ የሚባል ነገር አለ በዚያ እና ለቤተ ክርስቲያን ድጓ ማለት ነው። ድጓ ማለት የቤተ ክርስቲያን ትጥቋ መቀነቷ ማለት ነው። እና ይሄ ማለት ምንድነው? ቤተ ክርስቲያን የምትገለገልበት የቤተ ክርስቲያን አገልግሎት መስጫ የያዘ ለማለት ነው። እና ሶስት አይነት ትርጉም የያዘ አሰርጎ ካለ ምድር በስነ ጽጌያት በዘዚያው ፍርያት ወሰራ ሰንበተ ለሰብ ረፍተ መኑ ከማከ ስቡብ በውስተ ቅዱሳን ቻንዳሱ መላልምናል ለሰማይ ዘከለሎ ህዜና በከዋክብት አሰርገዋ ለምድር በስነ ጽጌያት ወሰራ ሰንበተ ለእረፍት ነግሩ ለእግዚአብሔር ምሕረቶ ለዘሰራ ሰንበተ ወሰገወና እረፍተ መፍቀሬ ሰብ ናሁ ጸገዩ ጽጌያተ ገዳም በውስተ ምድርነ ናኩቶ ለአምላክ እነዚህ ሶስት ስመላ ናቸው። የሰነት ስመላ ናዎች ናቸው ማለት ነው። እዚያ ወረቡ ይቀጥላል ማለት ነው። ብዙ ድጓይ ከዚህ አንዱ መጥቶ ወደዚህ ወደ ስናን ላይ ስናን ሚካኤል ይገኛል ይባላል። ከዚያ የመጣው አንዱ ደግሞ ተማማኝ ሚካኤል የሚባል እዚህ ውርባብ ውስጥ አለ በሰናን ነው እዚያ ላይ ይገኛል ይባላል። አንዱ ደግሞ ወገም ጊዮርጊስ ደጋዳሞት ውስጥ እዚህ አድዋን ይባላል። አንዱ ደግሞ እንደገና እንትን እሱ ይሄ ነው ምጣሪ ቤት ሚካኤል የሚባል አለ እዚያው በቅር በአሁኑ ጎንቻ ውስጥ ማለት ነው። በአሁኑ አከላለል በፊቱ ሁለት እጁነሴ ውስጥ ነው። እነዚህ ውስጥ ሁሉ ያሉት ድጓች በጣም ተፈላጊ ጠንቃቃ ድጓች ቀደም የተጻፉ ነው የሚባሉ እነዚህ እና ሆኖም እነዚህ ድጓዎች ከየት ነው የወጡት? የተገኙት ከዚህ ከአጫሉ ኪዳነ ምሕረት ላይ ተጽፈው እዚያ ላይ እዚህ ያሉት ሊቃውንት ሲያልቁ ከዚያ እየወጡ እየተበተኑ ናቸው እነዚህ በየቦታ እና ከዚህ አንዱም ይሄ ነው። ስለዚህ የዚያን ጊዜ በወቅቱ የነበረው ድጓ አጫብር የሚለውን ነገር ስላነሳ እዚያው በትኑ ጽሑፍ ላይ በብራናው ጽሑፍ ላይ እዚያው ላይ በዚህ ተጻፈው ላይ ስሙን የሚጠራ ስለሆነ የሚወክል ይሄ ነው ይሄኛው ይታተም በሚል ሊቃውንቱ ተስማሙ። ያጫብሩ ዜማ ሊቃውንት ኋላ ይሄ ድጓ ከዚያ ላይ ሲመጣ ለማጻፍ እምቢ ብሎ ነበር የአካባቢው ሰው። በስንት ስቃይ ነው የመጣ። እጹ አባታችን አቡነ ዘካርያስ በዚህ በእውነቱ ኖራቻቸው ይደረሰንና ሰፊ መስዋዕት እንደ ይከፈል ይህንን እንትን ህጋዊ እውቅና ለማሰጠት ድጓውን ለማሳተም ምስክሩንም ደግሞ እንትን ለማድረግ በጣም ከአምስት ዓመት ጉዞ ያላነሰ ነው እሳቸው እንትን ያሉ እና ርስኪውን ራሳቸው ወስደው ሲመጡ ከዚያ
አንሰድም ብሎ እንደውም ጥይት አንስቶ ሊተኩስ ያዚ አካባቢ ሰው ጣተመጣ በኋላ ወረዳው ሊቀመ ካህናት አማካኝነት እሳቸው ኃላፊነቱን ወስደው ፈረመው አንድ ነገር ይደርስበት እኔ ራሴን ተጠያቂ ብለው በማምጣት እንዲቻርገው ይዘው ቤታቸው ያሳደሩ አዲስ አበባ ሲሄዱ ደግሞ ለኔ ሰጠው አደረው ያደረጉ እንዲያርገን ያጻፈን ስናጽፈው ደግሞ ልክ እንደ አርባይት ወንጌላውያን አራት ድጓ ጻፊዎች መርጠን በነገራችን ድጓ የሚባለው የአራት ክፍል ነው ውስጥ ስታየው በአራት ይከፈላል አንደኛው ክፍል ዮሐንስ ይባላል ከዮሐንስ አንድ አንስቶ እስከ አስተምሮ ድረስም ሄደው ማለት ነው ይሄም ደግሞ እስከ መቼ ነው እስከ ህዳር 5 ቀን ድረስ ያለውን ያዘው ዮሐንስ ይባላል የጽየን ጨምሮ በውስጡ ደግሞ በንውሳን አዝማን ይከፋፈላል እዚያው ላይ ያለ መቅድሙ ላይ ጽፈዋል እንደገና ደግሞ አስተምሮ የምንለው ደግሞ ከህዳር 15 አንስቶ እስከ ጾሙ መግቢያ ድረስ እስከ አብይ ጾም መግቢያ ድረስ ያለው አስተምህሮ ይባላል ጾሙ ራሱ ደግሞ በወርሃ ጾም የምናቀርበው ለዝማለ ደግሞ ጾመ ድጓ ይባላል ጾመ ድጓ ማለት እንትን የተዘዋወረ ዘርፍ ነው ድጓ ጾም እንደማለት ማለት ነው የጾሙ ድጓ እንደማለት ነው ጾመ ድጓ ማለት እና አንዳንድ ጊዜ የግዕዝ ንባባት ዘርፉ የዘርፍ እንትን እንደገና ያው እንደዚህ የሚነበቡ ቃላቶች አሉ የሶስተኛው ከዚህ ዋዲያ ደግሞ ፋሲካ የምንለው ፋሲካ አንድ ሲል ከዚያ ጀምሮ እስከ ጳጉሜ የመጨረሻ ዮሐንስ እስከሚስተደላው ድረስ ፋሲካ እንትን ፋሲካ ይባላል እና ለነዚህ ለእያንዳንዳቸው ለአራቱ ጸሐፊዎች አራቱን ዘመን ከፍለን ሰጠን ጽሑፉንም ገባ ብላችሁ ስታውት ባይንም ቢሆን አራት አይነት ጽሑፍ ነው ያለው ሁለቱ ይቀራረባል እነዚህም ደግሞ ተፈትነው ነው ሲጽፉ ብራቸውን አሳዩት ብሎ ጽፈው አመልክተው የተመረጡ ሲም ብሎ ማደለን እንደዚህ አድርገው ስለጻፉት ተጽፎ ታለቀ በኋላ ደግሞ ወደ ህትመት ሲሄድ ደግሞ እዚያ ብዙ ችግር ደርሶብናል ፊት የተጻፈው ይሄ ያሳተምንበት ዘሩን ያገኘነው ያቺ አጫበር ከተባለች ቦታ ያቺ ቦታ በነገራችን ላይ በጣም በጣም የዚያን ጊዜ ገዳም ናት ያንድነት ገዳም እንጂ እንደማንኛውም ኑዋሪ የሚኖርባት አልነበረችም ነው የሚሉን ዛሬ ግን አርሶ አደር እና ማንኛውም ሰው የሚኖርባት ናት እዚያ ቦታ ላይ ሲኖሩ እንግዲህ በደብረ ወርቅና በብርጦ ለማርያም መካከል ነው የምትገኝ ጨበራ ውስጥ እቺ አጫበር ኪዳነ ምሕረት እና ምንድነው እንደውም ከቶም እንግዲህ በጎጃማችን ታክሶም ቀጠላ ዚ ጎጃም ላይ የመጀመሪያይቱ ቤተክርስቲያን ምትባል መርጦ ለማርያም ናት መጀመሪያ በወሪት መስፋይ ተሰውቶባታል ይባላል ከዚያም ደብረ ወርቅ ነው እንዲሁም ደቀደምትነት ይስመጣ ሌሎችን ብዙ አሉ በየንቱን ሰጡ መርሃ ኢየሱስ ጓጽዮን እንዲያሉ ይዳሉ በአብርሃም አጽፋ ዘመን የተተከሉትና ግርብራ በዚያ በደቡብ ያለችው እንደዚህ ይያሉ ይዳሉ ከዚያም አልፎ ተርፎ እንደውም የሶማሌ ዛሬ መቃዲሾ የሚባለው መቅደሰ ማርያም ይባላል ይባላል አብርሃም አጽፋ ቤተክርስቲያን ተክለውበት ነበር ለምን እስከ ወዲያ ድረሰና ነበር እነሱ ግዛታቸው እና በዚያን ጊዜ ሲያዝ መርጦ ለማርያም ላይ መጀመሪያ ሪሳ ሃይማኖት ወይ ማምዳ ሃይማኖት የሚባሉት የመጀመሪያው መምህር ናቸው ከአማራ ሳይንስ ደብረ እግዚአብሔር ከሚባለው ከአባ ጊዮርጊስ ዘጋስጫ ትውልዱ ሲመጣ ያሬድ ሳዊሮስን ሳዊሮስ ሰንድሮስን
سندروس بلدادوسن بلدا بلدادوس كيفا كيفا غبرو غبره كريستوس معناته غبرو اباجيران اباجيرا ابا جورجي زغاسچا ابا جورجي زغاسچا يستمرو ينبره يتنو ولو له غاسچا ميبالو ميغي امارا ساينتوست دبر اغزابير يبارالو ياوتال ينبر خالا كزي ادمو تمرو انزي ادمو غوايه تكويتنو مرطو لماريام نو هنس هيمانوت عمد هيمانوت ميبالوت እዚያ ላይ እሳቸው ጉባኤ ሲተግሉ ነው ከዚያ ላይ እነዚህ አርከስሉስና ኒቆዲሞስ ወረደቃል ቀድም ያልኩ ካንድ መመር ይማራሉ እነዚህ ከዚያ ሲማሩ እነዚያኛው ተመረቀው ሲሄዱ አርከስሉስና ኒቆዲሞስ የሚባሉት ያን ጊዜ ቆሜና አጫብራል ተለያየም ነበር የደብር ወር የግራና የቀይ መመር አላቸው እነዚህ ሁለቱ አንድ ቦታ ላይ ራስዎ የቻለውን አርከስሉስም ራስዎ የጻፈው ድጓለው ዛሬ ደብር ወር ቀለ አልታተመ ገና ለማሳተም በዝግጅት ላይ ናቸው እነዚያ ባላብቶችን የኔ ሐሳዋ ያላችሁ ይመስለኛል የዚያን ጊዜ የሄድጓ አጫብር ዘይንድራን ይቆስ ነው ሚል ይሄ ያው ነው የታተመ የኛው እና ይሄ እንዲታተምም የተደረገበት ከምንድነው እዚያች ቤተልሔም አልኩ ቦታ ላይ ቸርዎ ወይም ወረደቃል ያስተምርበት ነበርው ላይ 40 የድጓ መምራን ወጣዋል ይባላል ከዚያች ቦታች ላይ ናዚያ ወታ ላይ 12 አትሮንስ 12 የድጓ መምር 40 መናነያን ነበሩባት ኋላ በክፉ ቀን ተብሎ የሚጠራል አይደል በተለምዶ አጠራር በዚህ በእኛ ባግራችን በኢትዮጵያ ያቸነፈር መጣ እነዚያው ላንትኖች ሁሉ ቦታው ቆላማ ከመሆኑ የተነሳለቁ ብዙዎቹ በቸነፈር እዚያን ጊዜ እነዚያ ሁሉ መምራን ሲሞቱ እዚያ የነበረው ድጓ ሁሉ በየቦታው እየተሰረቀም እየተሸጠም ሄደ የድጓ የተገኘው እዚያው ቅርብ ያለው ላይ ይጋግራ ይወርይ ሲባላል እታች በራው ውስጥ ያቺ አጫብር ኪዳነ ምህረት ሆና ተራራው ወንዲ ሰንሰለቱን ወጥህ ላይ እደጋው ላይ እደጋው ማለት ሳይሆን እዚያው ተራራው ጥጋንገት ላይ የሚገኝ ያገር ነው ከዚያ ላይ ያገኘ ነው ድጓ ኋላ ሲገኝ አሁን ጽሁፉ መግቢያው ላይ ድጓው ላይ ብርሃን ዓለም ይላል ብርሃን ዓለም የሚለው ነገር ሳይቀለልብ ብርሃን ዓለም ነው ጽሁፉ ስታው መነሻው ላይ የተጻፈው በግዕዝ ሳይቀለ ልብ ማለት ሳይቀል ማለት እንዝርት ማለት እንዝርት የልብ እንዝርት ሲለው እንግዲህ ምን እንደ ማለት ፈልጎ ነው የሰየመው እንዝርት እንግዲህ ያዞረ ያዞረ እንትንን የሚጠነጥል ነው አይደል እንጂ ክሯን ለህም ልብን ያጠነጠነ ይሁላ ነገር በልብ ያስይዝ ማለት ነው በብራና ነበር የሚማሩት አባቶች እኛም በእኛ ሰዓት ዘመድጓ ስንማር በእኛ ድም ይቋል ዘመድጓ ስንማር በብራና አሁን ይሄ በዘ 1997 ዓመተ ምህረት ነው ታተመው አይደል እኛ መምር የተባል በ1994 ዓመተ ምህረት መምር በተባል በመስተማታችን ማለት ነው የታተመው ከዚያ በፊት ያሉ ተማሪዎቻችን መምራን ሁሉ ቀሳውስት ሁሉ አሁን እስካሁን ቄስም ሆነው በዚያ የተማሩት ሁሉ በጸመ በብራና አለም ማለት እና ያን ያላገኘን ምን እናርግ ከየት እናምጣ በሰዓቱ ስለመጣው በመጣ ሳለ ደግሞ አገረ ስብከቱም ሆነ ሊቀ ጳጳሳቱም ሆነ ፓትርያርኩም ሆነ መለከታቸው አባቶች ተነጋግረው እቅና እንዲሰጡ እንፈልጋለን ወረቡንም እቅና እቅና ተሰጥቶት እንድንዋጣ እንፈልጋለን ማውጣት እንችላለን ረቡናው መጻፍ እንችላለን ጽፈር ማቅረብ እንችላለን በቃ ግዳፍ ማግኔትና ፈቃድ ማግኔት ነው የምንፈልገው ለምን አንዋጣው ምን አንለው ወረቦታል አይደል አባቶች አባቶች ወረቡት ማቅረብ ነው ስለያዝ ነው ማለት ነው እኛ አንፈጥረውም አንከልሰውም አንጨምርበትም አንከልሰው ልዩነቱ ምንድነው አንደኛ የዚያም ጊዜ ሳይጣፍ የነበረው ያጫብር ድጓ መማር የሚፈልጉ ሰዎች ባጫብር የታተመ ድጓ ስለሌለ የግድ ለመማር የሚያስፈልጋቸው የቤተልሔሙን ድጓ የመግዛት አማራጭ ግላቸው ነበር ያን ነው መግዛት ያለ እኔ ራሴም ስማር ለምሳሌ ሁለት ጊዜ ሁሉ ይወጣሁኝ መጀመሪያ አሁን መልከጽ የዴቃም ነው ያረፍኩት ማለት ነው ወጭ የኖሩት እሳቸው ነው መጀመሪያ ጊዜ ያሳተሙት የነበረ ቀየለለው የመጀመሪያው የቤተልሔም ህትመት የነበረ ድጓ ነበር መዚያ ሁለት ጊዜ ዘርቅ ያለው ለምን ምትል ዛሬ ብራና ድጓ ወጥቶ የሚሰጥ የክርስቲያን የለም ሁሉም ደብቆ ነው የሚያነ ወይም መምሩ ከለለው ራሱ የጻፈ ወይም እንዲያ ካልሆነ አስተቀር ወይም ደግሞ ያለቀ ጉንጣይ ካልሆነ አስተቀር ሁሉም ይሄ የብራና መጻሕፍትን ወደ ስርቆ ማሾልክ ከመጣዋዲህ ሁሉም ቅርሱን ለመጠበቅ ተጠንቀቋል ለተማሪ እንደሻም ይሰጥ አይደለም ድሮ ግን በእኛ ልጅነት ብዙም አልነበረ ተራ እንዳንይዝ በሚል ነው እንጂ ብራናው ድጓም ሁሉ ላይ ወጣል ነበር በዚያ ሁሉ እንማር ነበር ግን ብራና ድጓ አንድ ቤተክርስቲያን የመምሩ አንድ ብቻ ነው ያለ ተማሪው ደግሞ 20 30 ይሆናል በዚያ እንግዲህ ተራሰት ገባ ለሶስት ለሶስት እንኳን አንድ አንድ ድምጽ ሆነ ተሳምንት አንድ ጊዜ ነው የሚደርሰው ያ ደግሞ ጊዜ ይፈጃል ያ ስለሚሆን እለቱን ተልተሎ ተምረ ለመጨረስ
راسون يتشال دغوان ينور يغبال ويم توسا ويم غستا نايزيان غزي بيتلومو يمغزات غديتا هونو نبر زاري دين معناتنا يكتاتم وديش يراسون تاعابرون براسو عند غلسو غستو مياز يشيل ليجنتو اندغنا دمو بزو يغطر اطيا بيتا كريستيانات بقي يغنزب متن يلللاچو باهونو غزيم دمو دغوا يبرانا دغوا صفو لمياز اقمو يلللاچو دغوا يلللاچو بيتا كريستيانات ولتو باونو ساعات ግን መጀመሪያ እንደመጣለ የቤተክርስቲያን ዋንድ አንድ ነው በግዴ እንደ ግዴታ የውዴታ ግዴታ አድርገን ያደረሰ የነን ድቋው የሁሉም ቤተክርስቲያን እንዲዳረሱ ነው ለኛ ቋንቀኛ ማልፎ ተርፎ በመይራ ጎጃም ሁሉ የገዙ ወስዶታል ወስዶታል ግማሹ አንድ ሶስት ወረዳዎች እዚሁ ዜማ ተጠቃሚ ስለሆኑ ማለት ነው ለምሳሌ ነደም በጫ አደጋ ያለው ተቋሪቱን በከፊል እስከ ፍኖተ ሰላም ያሉት እንደዚህ ተወሰነ ወደ አጫ ገራ ያለበት ነው ጨርሶ አልጣፋ እንደዚያ ነው አሁን ለዚህ ለእያንዳንዱ ሲማውን ለተማረው የዚህ ባለሙ ያለሆነው ሰው ሁሉ ደግሞ እንደግለሰብ ስትሄድ እያንዳንዱ ይሄን እየገዛ በቤቱ ሚያስችልዋል በቤቱም ያስተቻልከ ደግሞ በፈለገ ጊዜ ሁሉ ይሄን አውጥተህ የመመልከተና የማጥናት እና ይሄንና የተመልከተው ወደ ቤተክርስቲ ያለ አገልግሎት ለመሄድ ምቹ ሁኔታ ፈጥሯል ማለት ነው ለሚያስተምሩ ሰዎችም ደግሞ በዚህ የጊዜው የተማሪዎችን ጊዜ ይቆጥባል ያውም ባሁን ጊዜ ይሄን ተበቂ ያለ ትምህርት ለመማር የሰው ተማሪው ልቡን ትሙን የተደከመ ቢሆን ልዩነቱ ይሄ ነው ይሄ ነው ማለት ነው ይችላል እንጂ በአገሩ ላይ ያለ በጎጃም ምድር ላይ አጫብር ነው ወለት ከሆነ ማለት ነው መምራኑ በእያድባራቱ ያሉ የቤተልሔም ያስመሰክሩ እንደሞቻችን መጥተው በየወታው ይገቡ አገራቸውም ሆኖ ያሉበትም የድጓ መምር ጉባኤ እንዲዘረጉ እየመጡ ቢሆንም አብዛኛው ያጫብር መምር ነው ያለው ግን ሚዲያም ሆኖ መጥቶ ጉባኤ ተተክሎ ወቅና አልተሰጠው ተጠፋ ጀምሮ በ18 በ1800 22 ዓመተ ምህረት ነው ጠፋች የሚባለው አይደል አጫብር ማለት አጫብር ኪዳነ ምንም ማለት ነው የድጓ ማስመስከሪያ ከዚያ ጀምሮ እስከ 1997 የድጓ እስከሚታተም ድረስ ውቅና የለም ተመረው ይወጣሉ መምራን ውቅና ይሰጣቸዋል የድጓ ጨርሳል ይሄን ተምራል ብለው መርቀው አሁን ብለው ይሰጣቸዋል ከዚያ መተው ደብር መምር ይሆናሉ አሁን ግን እነዚያ መምሮች ተራ መምር እየተባሉ ነው ለምን ወረቀት ስለሌለ አሁን ሰዓት ወረቀት ከያዘ ብቻ ነው ድጓ መምር ያቆባ መምር የዝማሬ ማሲት መምር የመቋየ ማንኛው መምር የሚባለው አብነት መምር ተብሎ የሚጠራ የሚሰየመው ማህተም ከያዘ በአሁን ሰዓት ባለንበት ዘመን ማለት ያኔ ግን ድጓውን ሁለት ጊዜ ወይ ሶስት ጊዜ ወጥቶ በቃ ከተባለ ደብር ላይ ወስደው ይሾሙታል አባቶች ደብር ላይ ወስደው ከሾሙት ደግሞ ምንድነው የሚባለው ወይ የድጓ መምር ነው ወይ የጽዋቶ ዜማ መምር ነው በቃ ከነዚህ ይሆነና ይሾማል ስለዚህ አሁን ትኩረት መሰጠቱ ብቻ ሳይሆን ከላይ እስከ ታይ ድረስ ያስፈልጋል ብሎ ይሰራበት ሲሆን ለመምራንም ደግሞ ትኩረት ሰጥቶ ይያስተምራል ለምን ተስፋ ቆርጠው አሁንኛ ወደፊት ዜማውን ገልብጠን የቤተልሔም ድጓ መምር መሆን እንፈልጋለን እንጀራም ያበላሱ ነው ስሙም እየተጣራ ያለሱ ስለሆነ ማለት ነው ዘመኑን ይዋጀ መሄዱ ጥሩ ነው ግን አባቶቻችንን ባለመተው እስካሁን ዘመኑን ዘመን ይኖራል ማለት ነው እስከዚህ ተቀበለ እና ይሄ ቢሰራበት በተለይ ወራው ቢወጣ በደንብ ነው እንደዚህ እንደ ጎንደራችን ወራ ታተሙ ይወጣልን ወቅና ቢሰጠው ከሚዲያ ከላይ እስከታች አሉ ሁሉ የኦርቶዶክስ አማኞች በመሆኑ ትኩረት ሰጥተው ቢሰራ በየቦታው በየያሉበት ሁሉ መምራን እየተሰበሰቡ እንዲያስተምሩ ቢደረግ ያብነት መምራን ተብለው ተሰይመው ወቅና ቢሰጣቸው አሁን ከ1997 ዓመተ ምህረት ወዲህ ብዙ ድጓ ቢማርሱ ነው
بركاتا فتناوچ تاجبه نو ليقاونتو سغاتاچو دنا يا چابري تبال يقچچ لمنطاتو منسئنا چالواچون گوداوچ انتي اچاوتاونا اسكا 1997 عامه مرات ممر هو نو الله ادل نيسوچ አሁን ከየት ያምጡት ይድጓ መስክር ተማሪ እንደ ሄዱ ተማሪ ቤት እንደ ሄዱ ደብር ይዟል ያገለግሉ የተሰባላቸው እየተዳደሩ እዚያ የነ ዘመን ፈይተው አራት አመት አምስት አመት ተገብተው እንደ ሄዱ እዚ እንዳይቀመጡ ተራ ተዋል ስለዚህ ለዚህ የሚሰማ ካለ አቤቱታውን አይቶ ሚዲያቹ ወደም ተላልፎ ሁሉም ይመለከተኛል አላህ ሰርቶ ቢሰራና ዕቅና ቢሰጣቸው ለመምራኑ አሉ የሚባሉ ወመራን አብነቱ እንዳይጠፋ አጫብር የተባለው አሁን ያስመሰከረበት ቦታ ስላለው ቦታው ድረስ አሁን መምራን አለ እርግጥ አሁን የሚማራለ አስመስለኝም ቦታው ላይ ተሰይሞ ተቀምጧል ደብረ ማርቆስ ግንጃሙት ስራ ጎጃም ሀገረ ስብከት ላይ ማለት ነው እኛ አንሄድማ ቀደም ነው የተማርነው አሁን ደግሞ ደብር እያገለገልን ህዝባችን ነው ለኛ ግን ያውቁ ሀገረ ስብከቱን ማነ የሚመለከተው አካል ወረቀት ጽፎ ቢያሰጥን ወጪው ለማስተማር ማንኛውም መምር አሁንም ያስተማረ ስለሆነ ይቻላል ይጣፋ የቻለ አቀንቀይ ጠፍቶ ነው አይዞበይ ጠፍቶ ነው እንጂ ይጣፋል በያል አስብን በርቀት እንደ መምራኑ ካላለቁ አንድም ሁለትም ሲያስጠራው ይኖራል በያስባለው እስከኛ ድም ይدرس እስካሁን ማቆይተናል ወደፊትም ያሉ ሰዎች ያቆዩታል ተታክልጅ ግን የለም እስካሁን መምራውን ሁሉም ይማር በተለይም ነው ለምን ተሎ ያስመሰክራል ተሎ ይድጋ መምርሞን ይፈልጋል ቃውንቱ መምራን ስንት መምራንም እዚህ ተገጠር እየፈለሱ እየመጡ አሁን ወደ ንግድ ዓለም የገቡበት ሁኔታ አለ በርካታ አሁን ክብረባል በሆነ ጊዜ እየመጡ ዝም ገብዛቸዋለን በቃ እንዲህ አይነት ደብር መጉባኤ ዘርግተው ማስተማር የሚችሉ ብዙ ሊቃውንት አሉ። እና ያው ወደ ንግዱ ዓለም የገቡ የሄዱበት ሁኔታ ነው። አሁንም ያለ ጫፍ ላይ ነው እንደውነቱ ከሆነ አሆ ብርሃናተ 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 ሰማይ አይታ ዲናክ ጽርቀ እግዚአብሔር ናሆ ብርሃናተ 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 ሰማይ አይካድና ጽርቀ እግዚአብሔር ጉባኤው እንዲጠነክር እንዲስፋፋ የሚደረገው ትክክለኛ የጉባኤ ቤት ተሰርቶለት ሁለተኛም እንደ ዘመናዊ ተማሪ የምግብ ተሰናድቶለት ቢሆን ጉባኤውን ሊጠናከር ይችላል። ባይሆን አንድ ቦታ ላይ እንኳን በየቦታው ባይሆን አንድ ቦታ ላይ እንኳን የሆነ ቤት ተሰርቶ በጉባኤው ላይ ትንሽ ድጋፍ ተደርጎለት ለተማሪዎች ቢሆን ጉባኤው ሊስፋፋ ይችላል። ይህ አገልግሎት ተጠናክሮ እንዲቀጥል ቢደረግ ቢየምል መጀመሪያ ቤተክርስቲያኑ ባለቤቱ ካልጮሆ ወረቤት አይራዳም ይባላል። ምስራቅ ጎጃም ብቻ ሀገረ ስብከቱ ብቻ ሳይሆን ጠቅላይ ቤተ ክህነቱን ማለት ተቅዱስ ሲኖዶስ ጀመሩ ለቦታው ክብርና ደረጃ ሰጥቶ በሁሉም ቦታ እንዲጠበቅ ማድረግ አሁን አዲስ አበባም ቢሆን እኮ ወረቡን ብቻ የሚያቀርቡ እነዚህ አንተዚ የሄዱትን ሰዎች ለነዚያ ደሞ ወሰጡ በየቤተ ክርስቲያኑ አስቀምጦ በጠምቀትና ወይም ባንድ አንድ ባላት ከመያተ በስተቀር ብዙ ምንትን የተሄደበት ነገር የለም። በማንኛውም ቦታ ላይ ይሄንን ሙያ ያዘ ሰው እንደማንኛውም የዘማ ሙያተኛ የሚቀጠር ቢሆን የዚህማውም ደግሞ እንደሪዎች መብቱ ተጠብቆ በሁሉም ቦታ ላይ ተፈጥሮ በሁሉም ቦታ አገልግሎቱ የሚስፋፋበት ቢሆን አሁን ብፁዕ አባታችን ደግሞ አቡነ አብርሃም እንደሆነ ጠቅላይ ቤተ ክህነት ስራ አስኪያጅ ነው። አሁን ገና በውሳኔ መጥቶ አልደረሰንም እንጂ እንደሰማሁት ኢንፎርሜሽን በባህር ዳር ሀገረ ስብከት ላይ በእያንዳንዱ ቤተ ክርስቲያን ላይ አንዳንድ ያጫብር መምራን በጀት መድባቸው አሳውቁን ይያሉ ትዛዝ ሰጥቷል ይላሉ። ያ ሳልሆነ እንደውም እንትኑን በጀትም ሁሉን ማጽደቅ እንደዚህ በቃ ያዚህማዚ ላይ አንድ መምራን ያስፈልገናል እናኛንም የተሻሉ የተሳሉት ሰዎችን ፈልጉ ብለው አሁን ተናንተና እንዲያጋጣሚ ተስራስካጁ ጋር ተገናኝተን ነበር ነግረውኛል። ይሄ ራሱን አንድ የቻለ ማጠናከሩ ዴታ ነው ያለ በሁሉም ቦታ እንደዚህ በቃ ለዚህማው ክብር ሰጥቶ ለሙያው ክብር ሰጥቶ የዚህ ሙያተኛ ለሆኑትም ሰዎች ክብር ሰጥቶ
በማንኛውም ቦታ ላይ የሚያገለግሉና የሚቀጠሩ ከሆነ ተዚህ የበለጠ እየተስፋፋና አድማሱን እያሰፋ ይሄዳል ይያምናል እንጂ ባንዲ አካባቢ ታዲያ ደግሞ በተለይ ባለቤቱ ታልጮ ጎረቤቱ አይረዳም እንዳልኩ የመስራብ ጎጃም ነው እንግዲህ እንደ ባለቤት እዚህ ማተጠቃሚ ያለው እዚህ ቦታ ላይ ሀዳሪ ተመርት የታይነት አድርጎ ለተማሪዎችም በቂ ቀለብ በጀት መድቦ አሁን ገንዘብ አለ ብቻ ምንድነው ለዚህ ትኩረት የሚሰጠው የጠፋ እንጂ የክርስቲያኑ የራስዋን ሙያተኛ የማስተናገድ እንዳንተን ያላት አቅሙ ነበር ብቻ የነን አቅዶና በዚህ የሚሰራ ሰው ያጣቸው የነን ሲናገር ይሄን ደሞ ተቀባይነት ለዚህ ለሙያው ሴልሲቲቭ የሚሆን አመራር ያጣቸው አድርጎ አላን የመሪያ ሀዳሪ ትምህርት ቤቱ ላይ ሙያተኞችን አስቀምጦ ተማሪዎችም ደሞ ተመልምለው ይሄን እየተማሩ እነሱ ደግሞ ይሄንን ጨርሰው ሲወጡ አስመስከረው ቅድሚያ ቦታ እንዲያገኙና ደሞዝ እንዲያገኙ የሚቀጠሩበት ሁኔታ ካለ ማስፋፋት ይችላል እንደዚህ ቢሆን ነው ይየን የሚመኝ እንደዚህ ተሆነ የተወሰነ ሊስፋፋና ባይሆን ላይጠፋ ይችላል በተበቀረ እንደዚህ ከሆነ ያሉ ሰዎች እስከሚያልቁ ድረስ አውርተና አውርተን መጨረሻ ላይ ይጠፋል አሁን ለምሳሌ ሰሜን ሸዋ ላይ ተጉለትና ወንጨር የሚባል ዜማ ነበር ወረው አለ አሁን የዚያ ዛሬ አዲስ አበባ ውስጥ አለ አሁን አዲስ አበባ ጥንታውያን ሳድባል ላይ ተተዱ እንደነገነተ ጽዬ እንደነ ባታ ግቢ ገብርኤል ኦራኤል እነዚህ የቀደሙ ጥንጥ ደብሮች አሉ አይደል ጥንታውያን ባጼ ምኒልክ ጊዜ ተተከሉት ማለት ነው እዚያ ቦታ ላይ ተተዱ እዚያ ያለው ወረብ በክብረ በዓል የሚወረበው የተጉለትና የወንጨር የድሮ ዜማ እንደሁን እንደኛ ጫብር ማለት ሰዎች ግን ያንን የሚያቀሩት ቤተልሔሞች ናቸው ወረው አለ ነገር ግን ሙያውን ቁሙን ዜማውን ምንጩን የሚያቀሩት ሰዎች ጠፍተዋል አልፈዋል እናሁም ይሄም የዚያ ዳጋ ይደርስበታል እንኳን አዲስ አበባ ቀርቶ እዚህም እንደዚህ አይሆናል ብለን ነው ለማጥፋት ሆነ ነው የሚሰሩ ሰዎች አሉ እዚህ እዚህ ቦታ ላይ እንደገና ሲኖዶስ ዋስቦ እንዳይጠፋ ይያለ ያደረገ ሀገረ ስብከቱም ደግሞ በጥቂት ትኩረት ሰጥቶ እንትን እየተንቀሳቀሰ ባለበት ተዚህ ሄደው ደግሞ ቤተልሔም ተመረው ተመልመጡ በዚህ ያሉት አንዳንድ አስተዳዳሪዎች እና አንዳንድ መምህራኖች ጨርሶ ይሄንን እንዳይሰሙበትና እንዲጠፋ ጥረት የሚያደርጉ ሰዎች አሉ እዚሁ ላይ ቆን እዚሁ ራሱ እና ይሄ መቆም አለበት መምህራኑ የሁሉንም ሊያሁን ራሴ ያገረ ስከቱ የትምርትና ስልጣና ክፍላላት እንደሆነ የመጠን ሁሉችንም ዜማ ቆሚውንም ይሁን አጫበሩም ሁሉችን ዳታዋል ያገረ ስከቱ የሚገኙ ቆሚ ይሄን ይያል የተለየ ምን ይያል አጫበር ይሄን ይያል እስከ ተማሪዎቻቸው ግልጽ ሆናል እና ለሁሉም እኩል ክብርና እኩል ተሰጥቷል ማለት ብቻ ይሄንን እንናቅና አቃል የሚል ሲመጣ እዚያ ላይ ነው ማለት ማለትማ እና በዚህ አይነት ይሆን ማስቀጠልና ማስከድ ይቻላል በያምናለሁ ይካል ሆነ ግን ያሉት ጨርሰው እስከሚጠፉ ድረስ አውርተን ኋላ ደግሞ እንደሌሎች ነበር ወደሚለው ነገር እንደያደን የሚል ስጋት አለ ይሄ እንዳይሆን ቤተክርስቲያኒቱም ሆነ ጠቅላይ ቤተክህነት እስከ ቅዱስ ሲኖዶስ ድረስ አስበውበት ይሰራ ቅድም ባልኩ መሰረት ይየመኛለሁ ታሐነስ በዝርከ መካነ ረሃቂ ማመጣ ወይ ታሐነጺ በጽድቅ መካነ ሕይወት ረሃቂ ማመጻ ወይ ሆበለባይ ውድ የወተጸ ምራ ግብር ተመልካዮቻችን በዛሬው ዝግጅታችን ጥሩ ግንዛቤና ቁም ነገር እንዳገኛችሁ እምነታችን ነው። ለምራ ግብሮቻችን ላይ ሐሳብ አስተያየት ካላችሁ ከስር በመተመለከቱት አድራሾቻችን ተረሱን ትችላላችሁ። ይህን መርሃ ግብር በድጋሜ ዜማ ወጥበብ ዘማህበረ ቅዱሳን በተሰኘው የዩቲዩብ ቻናላችን ማግኘት እንደምትችሉ እንጠቁማችሁ እንወዳለን። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። የዜማው ሊቅ የቅዱስ ያሬድ ረድኤት በረከት በሁላችን ላይ ይደር አሜን። ዘየዘወነ በጥሃ ስጋሁ
وتسايتن بنزهات دمو وحرين لمن قستو